እሺ የተከበራችሁ ወንድሞችና እህቶች ዛሬ ከቅዱሳት መጽሐፍ ውስጥ አንድ ሌላ መጽሐፍ በቅርበት እንመለከታለን። ይህም የመዝሙረ ዳዊት በሚል ስም የሚታወቀው የቅዱሳት መጽሐፍ ክፍል ነው። የዳዊት መዝሙር ወይም ደግሞ መዝሙረ ዳዊት ተብሎ ይታወቃል፣ ይጠራል። እና እስቲ ቀረብ ብለን በዚህ መጽሐፍ ውስጥ የሚገኙትን መዝሙሮች ለማጤን፣ ለማስተዋል፣ ለመመርመር እንሞክራለን ማለት ነው ለተወሰኑ ጊዜያት። እና መዝሙረ ዳዊት ያው ስሙ እንደሚገልጸው በአንድ በኩል የዛሬ 3000 ዓመት በእስራኤል ሀገር በይሁዳ ክፍለ ሀገር በኢየሩሳሌም ነግሶ የነበረውን በእግዚአብሔር ተመርጦ የነበረውን የእሴይ ልጅን ዳዊትን እናስታውስበታለን። ንጉሥ ዳዊት ከሳኦል በኋላ የነገሰው የእስራኤል ንጉሥ ነው። የሰለሞን የንጉሥ ሰለሞን አባት ነው። እናም ንጉሥ ዳዊት የተለየ ፍቅር ለእግዚአብሔር የነበረው የተለየ ትህትና የነበረው እንደ እግዚአብሔር ፍቃድ ይመላለስ የነበረ ሰው ነው። ብዙ መዝሙሮች ከሱ ጋራ አንድ ላይ ይጠቀሳሉ። በመጽሐፍ ቅዱስም እሱ ለአምልኮ በመጽሐፈ ሳሙኤል ላይ እንደዚሁም ደግሞ በዜና መዋዕል ውስጥ የተጫወተውን ሚና ማስተዋል እንችላለን። የእግዚአብሔርን ፍቃድ ለመፈጸም ይጥር የነበረ ታላቅ የእስራኤል እረኛ ነበር። እግዚአብሔር ከእረኝነት እንስሳትን ከሚጠብቅበት አንስቶ የእግዚአብሔር የራሱ ሕዝብ እረኛ ያደረገው ንጉሥ ነው። በተለይም በሁለተኛ ሳሙኤል ምዕራፍ 7 ላይ መንግስትህን ለዘላለም አጽናለሁ በማለት በዳዊት የዘር ሐረግ ውስጥ ወደፊት መሲህ እንደሚመጣ የተነገረበት ንጉስ ነው። የተነገረለት ንጉስ ነው። የተተነበየለት ነው። በማርቆስ ወንጌል ምዕራፍ 12 ላይም እግዚአብሔር በዳዊት አማካኝነት ትንቢት እንደሚናገር ዳዊት በመንፈስ ቅዱስ ተመርቶ እንደተነበየ መዝሙራትን እንደጻፈ እናነባለን። ገና ንጉስ ከመሆኑም በፊት ደግሞ ሳኦል ንጉስ በነበረበት ጊዜ ሳኦል በሚበሳጭበት ሰዓት እንኳ ዳዊት በመዝሙሩ ሳኦልን ያስታግሰው፣ ንዴቱን ብስጭቱን ያበርድለት እንደነበረ እናነባለን። በሐዋርያት ስራም በተደጋጋሚ ከዳዊት መዝሙር እናነባለን፣ እንሰማለን። ለምሳሌ የክርስቶስን ትንሣኤ እንኳን ለማስታወስ ቅዱስህ መበስበስን ያይ ዘንድ አትተውም የሚለውን የዳዊት መዝሙር በመድገም ሐዋርያት የክርስቶስን ትንሣኤ ያስረዳሉ። በተለይም ዳዊት እንግዲህ ገና መቃብሩ አሁንም አለ፣ ክርስቶስ ግን ከሞት ተነስቷል። ስለዚህ ዳዊት ስለ ራሱ አይደለም የተናገረው ለማለት ነው። በወንጌሎችም ባለፈው ጊዜም እንደሰማ ነው ክርስቶስ ወደ ኢየሩሳሌም በሚገባበት ጊዜ እንኳ ሆሳዕና ተብሎ በጌታ ስም የሚመጣ የተባረከ ይሁን የሚለው ከመዝሙር 118 ላይ የተወሰደ ነው። እንዲያውም አዲስ ኪዳንን በሞላ ስናይ ማለትም ከማቴዎስ ወንጌል እስከ ዮሐንስ ራእይ ያለውን ክፍል ስንቃኝ እንደ መዝሙረ ዳዊት የሚጠቀስ የሚታወስ መጽሐፍ የለም። በአዲስ ኪዳን ውስጥ ከተጠቀሱት የብሉይ ኪዳን መጽሐፍት ውስጥ በአንደኝነት ደረጃ የሚገኘው መዝሙረ ዳዊት ነው። በሌላ አነጋገር የአዲስ ኪዳን መጽሐፍት ለመዝሙረ ዳዊት ትልቅ ቦታ እንደሚሰጡ ያሳየናል። በሌላ በኩል ደግሞ የአይሁድ ሕዝብ የእግዚአብሔር ሕዝብ ምን ያህል መዝሙረ ዳዊትን ያፈቅረው እንደነበረ
ይመገበው እንደነበረ፣ ይዘምርበት፣ ይጸልይበት እንደነበረ ያሳየናል። በቤተ መቅደስም ትልቅ ቦታ መዝሙሮቹ በቤተ መቅደስ ውስጥ ቦታ እንደነበራቸው እንድናስታውስ ያደርገናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መዝሙረ ዳዊትን ይጠቅሳል፣ በመዝሙረ ዳዊት ይዘምራል። በሌላ አነጋገር ክርስቶስ ራሱ ለመዝሙረ ዳዊት ትልቅ ቦታ እንደሚሰጥ እና መዝሙረ ዳዊትን ከሕይወቱ ጋር እንዳዋህደው ያሳየናል። በመስቀል ላይ ሁሉ እንኳን ሆኖ ሳይቀር ከመዝሙረ ዳዊት ይጠቅሳል። መዝሙረ ዳዊት የሕይወቱ ክፍል ነው ማለት ነው። እንደዚህ ያለን ስንቀጥል በክርስቲያኖች ዘንድ ልክ በአይሁዶች ዘንድ መዝሙረ ዳዊት ትልቅ ቦታ እንዳለ ሁሉ ክርስቲያኖችም ሁሉም ክርስቲያኖች ለመዝሙረ ዳዊት የተለየ ፍቅር፣ የተለየ ቅርበት እንዳላቸው ማስተዋል እንችላለን። ታዲያ እኛም ምናልባት ምን ያህል ቅርበት አለን ብለን የራሳችንን እንድንመረምር እንድንፈትሽ ነው ወደዚህ መዝሙር የምንቀርበው፣ ወደዚህ መጽሐፍ የምንቀርበው ማለት ነው። አንዳንድ ጊዜ ደጋግመን በመስማት ላናስተውለው እንችላለን። ጠለቅ ብለን ወደ ውስጡ ወደ ጓዳው ብንገባ ግን ብዙ የምንመገበው ብዙ የምንጠጣው ነገር አለና ከዚህ አኳያ መዝሙረ ዳዊት ምን ያህል ሕይወታችንን ሊያንጽ ሊገነባ የተጠገነውን የተሰበረውን ሊጠግን እንደሚችል የምናይበት መጽሐፍ ነው እና ምናልባት ከዚህ በፊትም የጠቀስኩትን በድጋሚ በመጀመሪያ የቅዱስ ኤፍሬም ሶርያዊውን መልእክት ባስታውስ ደስ ይለኛል። ከሱ ተነስተን ከዚያ ወደ መዝሙረ ዳዊት ምስጢር ለመግባት እንሞክራለን። ከዚህ በፊት አንብቤው የነበረ ጥቅስ ነው። ቅዱስ ኤፍሬም ሶርያዊ እንዲህ ይላል። እሱም ያው ባለቅኔ ነው፣ የግጥም አፍቃሪ ነው። መዝሙረ ዳዊትም በአንድ በኩል ግጥም ስነ ግጥም ነው፣ ስነ ግጥም ክፍል ነው፣ ግጥም ነው፣ የግጥሞች መድበል ነው፣ የጥበብ ምንጭ ነው። እንዲህ ይላል ቅዱስ ኤፍሬም ሶርያዊ፣ አምላክ ሆይ ከቃሎች በአንዲቷ እንኳን የሚገኘውን ሀብት በሙሉ ማን መረዳት ይችላል? በጣም ጠምቷቸው ከአንድ ምንጭ እንደሚጠጡ ሰዎች የምንረዳው ከሚያመልጠን እጅጉን ያንሳል። ማለትም የምንረዳው ትንሽ ነው። ወደ ቃልህ እየቀረብን ሳንረዳው የሚያመልጠን ግን እጅግ ብዙ ነው። የአንባቢዎች ትርጉም ሀብታም እንደሆነ ሙሉ የቃልህም ገጽታዎች እጅግ ብዙ ናቸው። ማለትም ቃልህን ለመረዳት ለመተርጎም ስንመጣ ብዙ ምስጢሮች እናገኛለን። ልክ እንደዛ ሁሉ ደግሞ ያንተ ቃል ገጽታዎቹ እጅግ ብዙ ናቸው፣ እጅግ ብዙ ናቸው። የሚያጠና ሁሉ የሚወደውን እንዲያሰላስል ጌታ ቃሉን አብዝቶ አስውቦታል፣ ውብ አድርጎታል። እያንዳንዳችንን በማሰላሰል የተሸሸገ ሀብት እንድናገኝ እንቁዎቹን በሙሉ በቃል ውስጥ ደብቋቸዋል። የተሸሸገ መና፣ መዝገብ፣ እንቁ፣ ወርቅ፣ ብር በቃልህ ውስጥ አለ ማለት ነው። ያ ግን ጽናትን ይጠይቃል፣ ትዕግስትን ይጠይቃል፣ የሀሳብ መሰብሰብን ይጠይቃል፣ ትህትናን ይጠይቃል፣ የተደበቀውን ነገር ለማግኘት ቃሉ ይላል ቅዱስ ኤፍሬም፣ በየአቅጣጫው የተባረኩ ፍሬዎችን የሚያቀርብ የህይወት ዛፍ ነው። እዚህ ጋር በዛፍ መስሎታል። ቃሉ ለሰው ሁሉ ከሁሉም ቦታ በበረሃ ተገኝቶ መንፈሳዊ መጠጥ የሚፈልቅበት የተሰነጠቀ አለት ነው። በአንድ በኩል የህይወት ዛፍ ነው ብሎናል። የህይወት ዛፍ እስከሆነ ድረስ ከዚህ ዛፍ ስንመገብ ከዚህ ዛፍ ፍሬውን ቀጥፈን ስንበላ ህይወትን እናገኛለን። ህይወታችን ይለመልማል። በሌላ በኩል ደግሞ በምንኖርበት ህይወት ውስጥ ብዙ
ፈተናዎች አሉ፣ ትግሎች አሉ፣ ውጣ ውረዶች አሉ። በዚህ ሁሉ ውስጥ የህይወት ትርጉምን ለማግኘት በተራብን በተጠማን ጊዜ በበረሃ ተገኝቶ መንፈሳዊ መጠጥ የሚፈልቅበት የተሰነጠቀ አለት ነው። ህይወታችን በረሃ በሚሆንበት ጊዜ የተሰነጠቀ አለት ውስጥ ከተሰነጠቀ አለት ውስጥ የሚፈልቅ የህይወት ውሃ ምንጭ ሆኖ ለህይወታችን ተስፋን፣ ትርጉምን፣ በረከትን ያመጣልናል፣ ያስገኝልናል ማለት ነው። በረሃውን ወደ ለምለም ይቀይርልናል። እንዲህ ይላል ቅዱስ ኤፍሬም ከዚያ ቀጥሎ፣ ከነኚህ ሀብቶች ይቅርታ፣ በከፊሉ የተመገበ ሰው በእግዚአብሔር ቃል ውስጥ ከተቀበለው ውጪ ሌላ ሀብት የሌለ አይምሰለው። ይሄ መጀመሪያ ላይ ያለውን መልሶ አመጣው ማለት ነው። የተወሰነ እኛ እናገኛለን፣ ለአቅማችን መቅጃችን እንደሚችለው አድማሳችን እንደሚችለው እንመገባለን በየጊዜው። ነገር ግን ሁሉን የወሰድን ሁሉን የተረዳን አይምሰልን እያለ ነው። ይልቁንም ከብዙ ጥቂቱን ለመረዳት መቻሉ ይገንዘብ። በቃሉ ሀብት ስላካበተ ቃሉ የደህያ አይምሰል። ከቃሉ የምናገኘው ብዙ ነገር አለ። ያ ማለት ግን እኛ ስለተቀበልን እኛ ስለወሰድን ቃለ እግዚአብሔር ቅዱሳት መጽሐፍት አይቀንሱም፣ አይጎድሉም፣ አይደህዩም። ሀብቱን ማሟጠጥ ባለመቻሉ ስለ ቃሉ ትልቅነት ያመስግን ይላል። የእግዚአብሔር ቃል ወሰን ስለሌለው ከፍታው፣ ጥልቀቱ፣ ስፋቱ፣ ርዝመቱ ገደብ ስለሌለው በሁሉም አቅጣጫ ፍቅር ስለሆነ በዚያ የተነሳ ስለዚያ ጉዳይ ማመስገን የሚገባው እንጂ ሁሉን እንዴት አልወሰድኩም ብሎ መገመት አያስፈልግም። እንዲህ ይላል ቀጥሎ፣ ስለጠገብህ ተደሰት። ነገር ግን የቃሉ ሀብታምነት ከአንተ በላይ በመሆኑ አትዘን። የጠማው በመጠጣቱ ይደሰታል እንጂ ምንጩን መጨረስ ባለመቻሉ አያዝንም። ጥማትህ ምንጩን ከሚያደርቀው ምንጩ ጥምህን ቢያረካው ይሻላል። ምንጩ ሳይደርቅ ጥምህን ከቆረጥህ በጠማህ ቁጥር እንደገና መምጣት ትችላለህ። የሚከሰተውም ይሄ ነው እያለን ነው ቅዱስ ኤፍሬም። በየጊዜው ተሰብረን ለመጠገን፣ ተጠምተን ለመጠጣት፣ ለመርካት ወደ እግዚአብሔር ቃል እንቀርባለን፣ እንመጣለን። ሁልጊዜ ግን እግዚአብሔር ቃል ጥልቅ ስለሆነ አዲስ ስለሆነ ዘወትር ይመግበናል። ጠጥተህ ስትረካ ምንጩንም የምታደርቅ ቢሆን ኖሮ ድልህ መከራ በሆነ ነበር። ለተቀበልከው አመስግን እንጂ ሳትጠቀምበት ስለቀረው አታጉረምርም። እንግዲህ አመለካከታችንን ልንቀይር ይጋብዘናል። ምናልባት ሁልጊዜ ማመስገን እንደሚገባን የእግዚአብሔርን ቃል በመስማት ከድክመት የተነሳ ወዲያው ልትቀበሉ ያልቻልከው በሌላ ጊዜ በጽናት ተቀበለው ይላል። ይህ ወንጌልን ሲተረጉም ነው ቅዱስ ኤፍሬም ይህን ያለው። በሌላ ቦታ ደግሞ ምን ይላል? እግዚአብሔርን ከፍ ከፍ ማድረግ ማመስገን ትልቅ ነገር ነው ይላል። እኛ እግዚአብሔርን ከፍ ከፍ ስናደርገው ስናመሰግነው ጥቅሙ ለእኛ ነው ይላል፣ ለእግዚአብሔር አይደለም። እግዚአብሔርማ ድሮም ከፍ ያለ ስለሆነ ወደ ላይ የሚጨምረው ነገር የለም። እኛ የእኛ ማመስገን አይደለም እሱ ከፍ የሚያደርገው፣ በራሱ ከፍ ያለ ነው፣ በራሱ ልዑል። ግን ይላል ቅዱስ ኤፍሬም እኛ እሱን ስናመሰግን እኛ ከፍ እንላለን፣ እኛ እናድጋለን ይለናል። መዝሙረ ዳዊትም ይሄ ነው። በአይሁድ የውዳሴ መጽሐፍ ብለው ነው የሚጠሩት። ሴፌር ትሂሊም ይሉታል። ሴፌር መጽሐፍ ማለት ነው። ትሂሊም ውዳሴ፣ ምስጋና ማለት ነው። ሀሌሉያ የሚለው ጸሎት እንዳለበት ማለት ነው። መዝሙር የሚለው ደግሞ ቅድም ስለ ዳዊት እንዳስረዳሁት መዝሙር በሚለው ቃል ውስጥ ደግሞ ዘመረ የሚለው ቃል በዕብራይስጥም ሚዝሞር ይባላል። ሚዝሞር ለዳቪድ ነው የሚባለው። መዝሙረ ዳዊት ራሱ
እና የዝማሬን ሰዎች በአንደበታቸው ለእግዚአብሔር የሚያቀርቡትን ምስጋና፣ ውዳሴ እና ዜማ ይመለከታል ማለት ነው። ከዚህ አኳያ ነው እንግዲህ ወደዚህ ምርጥ ወደሆነ ወደ ተለየ መጽሐፍ እንድንቀርብ ቅዱስ ኤፍሬምን አስተማሪያችን መካሪያችን እንዲሆን ለማቅረብ የፈለግኩት። ቅድም እንደጠቀስኩት እንግዲህ መዝሙረ ዳዊት በአይሁድ እና በክርስቲያኖች ዘንድ እጅግ የተወደደ መጽሐፍ እጅግ የሚወደድ መጽሐፍ በመሆኑ ብዙ ሰዎች መዝሙረ ዳዊትን ያነቡታል፣ ይጸልዩበታል፣ ይደግሙታል። መዝሙረ ዳዊትን ያነበቡ የጸለዩበት የደገሙት ሰዎች ከመጀመሪያ ጀምሮ እስከ ዛሬ ለማሰብ እንኳን ያዳግታል። ከጥንት ከብሉይ ኪዳን ዘመን አንስቶ ነው መዝሙረ ዳዊት የአማኞችን ልብ የሚማርክ የተለየ የእግዚአብሔር ቃል ክፍል ሆኖ የቀረበልን። ብዙ ሰዎች እኛ የማናውቃቸው የማናስተውላቸው መዝሙረ ዳዊትን በቃላቸው የሚያውቁ አሉ። ብዙ መነኮሳት፣ ብዙ ባህታውያን፣ እንደዚሁም ደግሞ ብዙ ምዕመናን መዝሙረ ዳዊትን በቃላቸው ያውቃሉ፣ ይዘምራሉ፣ ያሰላስሉታል፣ ይመረምሩታል። ይህ በተለይ በኢትዮጵያም የታወቀ ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብዙ ከልጅነት ጀምሮ መዝሙረ ዳዊትን በቃል የማጥናት የማሰላሰል ባህል አለ። የቤተ ክህነት ሰዎች ብቻ ሳይሆኑ ምዕመናን መዝሙረ ዳዊትን ያጠናሉ፣ ያሰላስላሉ፣ በቃላቸው ይመረምራሉ። ከዚህም አልፎ መዝሙረ ዳዊት ቅድም እንደጠቀስኩት በአዲስ ኪዳን ውስጥ ከሁሉም ከሚጠቀሱ መጽሐፍት በአንደኛነት ደረጃ የሚገኘው መዝሙረ ዳዊት ነው ብለናል። ለምሳሌ ሌሎች መጽሐፎች አሉ ብዙ ጊዜ የሚጠቀሱ ትንቢተ ኢሳያስ፣ ከትንቢተ ኢሳያስ ብዙ እናገኛለን። ከኦሪት ዘጸአት ብዙ ጥቅሶች እናገኛለን። እንደየመጽሐፉ አይነት ለምሳሌ ዮሐንስ ራእይን ብንወስድ እንደ ትንቢተ ዳንኤል፣ ትንቢተ ሕዝቅኤል ይጠቀሳሉ። ነገር ግን ከሁሉ በላይ መዝሙረ ዳዊት ለምንድን ነው እንደዚህ የሚጠቀሰው ብለን ለራሳችን ጥያቄ ማቅረብ ምናልባት በምናደርገው ጉዞ መልሱን እንድናገኝ ይረዳናል። በጸሎትም፣ በመስዋዕተ ቅዳሴም፣ በዋዜማ፣ በማህሌት፣ በተለያዩ የቤተክርስቲያን ጸሎቶች ውስጥ እንኳ የመዝሙረ ዳዊት ጥቅሶችና ሀሳቦች ይገኛሉ። ከዚያም አልፈን እንደውም ዘመናዊ ብለው በዚህ ዘመን የሚዘመሩ የቤተ ክርስቲያን መዝሙሮችን እንኳን ብናይ ምን ያህል ከመዝሙረ ዳዊት አባባልን፣ ሀረግን፣ ቃላትን፣ ሀሳብን እንደሚወስዱ እንደሚጠቅሱ መገመት ይቻላል። የሰው ልጅ ልቡን ወደ አምላኩ ከፍ እንዲያደርግ ከእግዚአብሔር የተሰጠ መጽሐፍ ነው መዝሙረ ዳዊት። ጸሎት ቀላል ነገር አይደለም። ጸሎት ከመለኮታዊው ከዘላለማዊው እግዚአብሔር ጋር የሚያገናኘን ድልድይ ነው፣ የሚያገናኘን መሳሪያ ነው። እኛ እግዚአብሔርን የምናዳምጥበት፣ እግዚአብሔር ደግሞ እኛን የሚያዳምጥበት ምስጢር ነው ጸሎት። እኛ በጊዜ የተወሰንን ሆነን ሳለን በጊዜ የማይወሰነው ዘላለም እግዚአብሔር እኛን የሚያዳምጥበት ተአምር ነው። ጸሎት ከጊዜና ከቦታ ከሰብአዊ ማንኛውም አጥር መጥቀን እንድንወጣ የሚያስችለን ልዩ ምስጢር ነው። ታዲያ እግዚአብሔር የምንጸልይበትን ወይም ደግሞ የዚህን ትልቅ ምስጢር ጉዳይ ሲገልጽልን
من ሰጠን ራሱ የራሱ ቃል እኛ የምንጸልየው እንዲሆን አደረገ። እሱ ራሱ በሱ ቃል እንድናነጋግረው ሰጠን ማለት ነው። ስለዚህም ይህ መጽሐፍ ትልቅ ልዩ የሆነ የእግዚአብሔር ስጦታ ነው ማለት ነው። እግዚአብሔርን አመስግን የሚል ጸሎት በመዝሙረ ዳዊት ውስጥ ስናገኝ ለመጸለይ ለማመስገን እንነሳሳለን። ከሌሎች መጽሐፎች መዝሙረ ዳዊት ለየት የሚያደርገው በሌሎች የቅዱሳት መጽሐፍት ውስጥ ያሉትን ምስጢሮች፣ አብዛኛዎቹን ነገሮች ጠቅልሎ በአንድ ላይ የእኛና የእግዚአብሔር መነጋገሪያ መድበል ሆኖ መቅረቡ ነው። አያሌ ጸሎቶችን ያቀርብልናል መዝሙረ ዳዊት። እያንዳንዱ ምዕራፍ የጸሎት ትምህርት ቤት ነው። እንዴት መጸለይ እችላለሁ ብለን ስንጠየቅ፣ ስንጨነቅ፣ ስንጠይቅ ቃላት ሲያጥሩን በመንፈስ ቅዱስ መሪነት የተጻፈው መዝሙረ ዳዊት እኛ ለእኛ ቃላት ይሰጠናል፣ የምንለውን ያውሰናል፣ ያቀብለናል። ከዚህ አኳያ መዝሙረ ዳዊት ልዩ መጽሐፍ ነው ማለት ነው። እግዚአብሔር እንዴት እንደምናነጋግረው የሚያስተምርበት መጽሐፍ ነው ማለት ነው። የጸሎት ትምህርት ቤት ነው ማለት እንችላለን። እንዴት ነው መጸለይ ያለብን? ቅዱስ ጳውሎስ ምን ይለናል? እንዴት አድርገን እንደምንጸልይ አናቅም፣ መንፈስ ግን ስለኛ ይቀጥታል ይላል። መዝሙረ ዳዊት ክርስቶስ እንዳለው ዳዊት በመንፈስ ቅዱስ ተመርቶ እንዲህ አለ፣ ስለ መሲህ ሲናገር ማለት ነው። እንዲህ አለ ሲለን፣ በሌላ አነጋገር መዝሙረ ዳዊት የመንፈስ ቅዱስ ስጦታ ነው ማለት ነው። የመንፈስ ቅዱስ ጸጋ ነው ማለት ነው። በመዝሙረ ዳዊት ውስጥ ማመስገንን እንማራለን፣ መለመንን እንማራለን። እንዴት አድርገን እንደምንለምነው ክርስቶስን እግዚአብሔር አብን ይቅርታ፣ እግዚአብሔር ወልድን እንዴት እግዚአብሔር መንፈስ ቅዱስን እንዴት አድርገን እንደምናነጋግር ከመዝሙረ ዳዊት እንማራለን። ምን እንደምንለምን፣ እንዴት አድርገን ንስሐ እንደምንገባ፣ እንደምንናዘዝ ከመዝሙረ ዳዊት እንማራለን። እንዴት አድርገን ጭንቀታችንን፣ ሐዘናችንን እንደምንገልጽም ከመዝሙረ ዳዊት እንማራለን። ምን ማዳመጥ እንዳለብን፣ ምን መናገር እንዳለብን፣ ምን መስማት እንደሚገባን፣ ምን ሀሳብ ማካፈል እንዳለብን፣ ምን መመርመር እንዳለብን፣ ምን ማስተዋል እንዳለብን ከመዝሙረ ዳዊት እንማራለን። በመዝሙረ ዳዊት ውስጥ እንደ ግለሰብም የምጸልየው ተሰጥቶኛል፣ እንደ ማህበርም አባል ሆኜ የምጸልየው ተሰጥቶኛል። በብሉይ ኪዳንም ዘመን በቤተ መቅደስ ውስጥም ይዘምሩበት እንደነበር ማለት ነው። አንዳንድ ጊዜ እንደ ግለሰብ የሚመስልም እኔ የሚለው ራሱ ማህበረሰብን ሊወክል ይችላል። እናም ከዚህ አኳያ መዝሙረ ዳዊት ብዙ ነገሮችን ያስተምረናል ማለት ነው። ለምሳሌ የመዝሙሮችን አንዳንድ ርዕሶች ስንመለከት ስለ መዘምራን ይላል። አሜን የሚል አለ በመዝሙረ ዳዊት ውስጥ። አሜን የሚለው መቼም ብዙ ጊዜ ብዙ ሰዎችን ጉባኤን የሚያመለክት ነው። ሃሌሉያ የሚለው ጸሎት ራሱ አመስግኑ ማለት ነው። ሃልሉ ነው በዕብራይስጥ፣ ያ ጌታ ማለት ነው። የጌታ ምሕጻረ ቃል ነው። ሃልሉ ማለት አመስግኑ፣ አወድሱ ማለት ነው። ይህ ደግሞ በማህበር እንደሆነ ያሳያል።
በመዝሙረ ዳዊት ውስጥ እግዚአብሔር ለቃል ኪዳን አምላክ የሚያቀርበውን ምስጋና ይቅርታ፣ ህዝበ እግዚአብሔር ወይም እግዚአብሔር ህዝብ ለቃል ኪዳን እግዚአብሔር ለህዝቡ ለሰጠው ተስፋ ለገባው ቃል ምስጋና የሚቀርብበት ልዩ ምስጢር ነው። ለምሳሌ አምላክ ዘላለማዊ መሆኑ፣ ሁሉን ቻይ መሆኑ፣ ፈጣሪ መሆኑ፣ ንጉስ መሆኑ፣ የታሪክ ባለቤት መሆኑ፣ ታማኝ መሆኑ በመዝሙረ ዳዊት ውስጥ እናገኛለን። በተለያዩ ቦታዎች ላይ ተዘርዝሮ የሚገኘው ምስጢር በኦሪት ዘፍጥረትም በኦሪት ዘጸአትም በነቢያት መጽሐፍትም በጥበብ መጽሐፍትም እንደ መጽሐፈ ምሳሌ ያሉት ማለት ነው። በታሪክ መጽሐፍትም እንደነ ሳሙኤል እንደነ ነገስት እዛ ውስጥ ያለው ፍሬ ነገር ሁሉ ተሰብስቦልን በተለየ ሁኔታ ተጠራቅሞ በአንድ ላይ የሚገኝበት መጽሐፍ ነው ማለት ነው። ከዚህም የተነሳ አብረው ህዝበ እግዚአብሔር በአንድ ላይ ሆኖ እንዲያመሰግን ሁሉን እንዲያገኝ እግዚአብሔር የሰጠው ጸጋ ነው ማለት ነው። ይህ ለምስጋና እግዚአብሔር ምን አደረገልን፣ እግዚአብሔር ምን ሰራልን የሚለው ምስጢር እንድናይበት ነው። በኋላም ተመልሼ በክርስቲያናዊ አውድ ይህንኑ ነገር ለማየት እሞክራለሁ። በሌላ በኩል ደግሞ የሰው ልጅ ደካማ ስለሆነ፣ የሰው ልጅ የጥላቻ ሰለባ ስለሆነ በቅዱሳት መጽሐፍትን በማየት ራሱ ምን ያህል በአምላክና በሰው ልጅ በሰው ልጆች መካከልም ብዙ አይነት አሳዛኝ የሰቆቃ አጋጣሚዎች እንዳሉ መረዳት ይቻላል። እና በዚህ ሁሉ ጊዜ ደግሞ በተለይም ንጹሐን ሲሰቃዩ ሲበደሉ ወደ እግዚአብሔር የሚጮሁበት መጽሐፍ ነው ማለት ነው መዝሙረ ዳዊት። በእግዚአብሔር ተስፋ የሚያደርጉ ሰዎች፣ የተጨነቀ ሰው፣ የታመመ ሰው፣ በአደጋ ላይ የሚገኝ ሰው፣ በመከራ ውስጥ የሚገኝ ሰው፣ የፈራ ሰው፣ የተጨነቀ የተጠበበ ሰው፣ ተጸጽቶ መጽናናት የሚፈልግ ሰው በመዝሙረ ዳዊት ውስጥ የሚፈልገውን ያገኛል። ምን መናገር እንዳለበት እዚያ ውስጥ ያገኛል። የተደሰተም እንደዚሁ ተፈጥሮን የሚያደንቅ ሰው፣ በእግዚአብሔር ድንቅ ስራ የሚገረም ሰው፣ ቅርቡም ባለ ሆነ ሩቅ ባለ ነገር የሚደሰት ሰውም በመዝሙረ ዳዊት ውስጥ የሚናገረውን ያገኛል። ለምስጋና ይገኛል፣ ስቆቃን ለመግለጽ ይገኛል፣ በደስታ ለመዝለል ለመፈንደቅም መለኮታዊ መንፈሳዊ ቃላት ይገኝበታል ማለት ነው። ከዚህ አኳያ መዝሙረ ዳዊት ለእያንዳንዳችን ቅርብ ነው። ምክንያቱም ሐዘንና ደስታ ይፈራረቁብናልና ለሐዘኑም ሆነ ለደስታው የሚሆን ቃል በመዝሙረ ዳዊት ውስጥ ስለምናገኝ፣ ፈተና ሲበዛብን የተፈተነ ሰው ያለው ስለሚገኝ፣ የተጠራጠረ ሰው፣ የፈራ ሰው፣ የታመመ ሰው፣ የተረበሸ ሰው፣ ከዚህ ሁሉ አኳያ ስናየው በእውነቱ ቅዱስ አትናቴዎስ የእስክንድሪያው ትልቁ ፓትርያርክ ቅዱስ እንደሚለው መዝሙረ ዳዊት መስታወት ነው። የህይወታችን መስታወት ነው። ህይወታችንን፣ ራሳችንን፣ ነፍሳችንን እናገኝበታል። በመዝሙረ ዳዊት ውስጥ ራሳችንን እናገኛለን። ከዚህ አኳያ እጅግ ለኛ ቅርብ የሆነ የእግዚአብሔር ስጦታ ነው ማለት ነው። በዚያ መስታወት አማካኝነት የራሳችንን ህይወት እንመለከታለን። በምን ሁኔታ ላይ ይገኛሉ? ምን እማራለሁ? እንዴትስ እጽናናለሁ? የሚሉትን ጥያቄዎች ማቅረብ ይችላል። በመዝሙረ ዳዊት ውስጥ ከዚህም በተጨማሪ ወደ ጥንት አማኞች ዓለም የሚያስገባኝ መስኮትም
መስተዋት ብቻ ሳይሆን መስኮትም ነው። ከቅጥር ባሻገር ወደ ውጭ ተመልክቼ ለካ የጥንት ሰዎች ሲያምኑ እምነታቸውን እንደዚህ ገልጹ ነበር ብዬ የምቀኝበትን መጽሐፍ ነው። በዚህ መስኮት አማካኝነት በተለያዩ ዘመናት ሰዎች እንዴት እግዚአብሔር እንዳመኑት፣ እንዴት በፈታኝ ወቅት እንደተጽናኑ፣ እንዴት በወደቁ ጊዜ እንዳለቀሱ፣ አቤቱ ድረስልኝ፣ በአዘቅት ውስጥ ነኝ እያሉ እንዴት እንደጮሁ፣ አልጋዬ በእንባ ይርሰዋል ብለው እንዴት እንዳለቀሱ የማይበት መስኮት ነው። በመዝሙረ ዳዊት ውስጥ በዕለታዊ ሕይወቴ የሚገጥመኝ ነገር ሁሉ የማቀርብበት ልዩ እድል ነው። ከዚህም አልፎ መዝሙረ ዳዊት ኪነ ጥበባዊ ውበት አለው። የሀሳብ የሀረግ ሀሳቦች ሀረጎች ቤት የሚመቱበት እጅግ የሚያስገርም የስነ ጽሁፍ ፍሬ ነው። የስነ ጽሁፍ እንቁ ነው። የእግዚአብሔር ቃል በዚህ በውበት ባለው ግጥም ውስጥ ስለቀረበልን ደጋግመን ባሰላሰልን ቁጥር የማያልቅ ምግብ የምናገኝበት የተለየ ውበት ያለው ተክል ወይም የህይወት ዛፍ ነው ማለት ነው። ቅድም ቅዱስ ኤፍሬም እንዳለው የህይወት ዛፍ የህይወታችን ጓደኛ ነው። ጥንትም ጓደኛ ስለነበረ ሁሉም ምዕመናን አይሁድም ክርስቲያኖችም ያፈቅሩት እንደነበረ ያሰላስሉት እንደነበረ ለእኛም ዛሬ ጓደኛችን መሆን ይችላል። ከዚህ አኳያ እንግዲህ ስንመረምር በተለይ ቅዱስ አትናቴዎስ የተለየ አንድ የጻፈው ጽሑፍ አለ። እንግዲህ ያ ማለት የዛሬ 1700 ዓመት በፊት ማለት ነው። ቅዱስ አትናቴዎስ ማለት የመጀመሪያውን የኢትዮጵያ ጳጳስ ከእስክንድሪያ የላከ ቅዱስ ነው። አቡነ ፍሬምናጦስ ወይም ከሳቴ ብርሃን የተባሉትም የመጀመሪያ የኢትዮጵያ ቤተክርስቲያን ማለት እንችላለን መሪን ቀብቶ ባርኮ የላከ አባት ነው። ቅዱስ አትናቴዎስ እንደዚሁም ሌላ የሚታወቀው የአሪዎስን ትምህርት በመቃወሙ አሪዎስ ክርስቶስ ያልነበረበት ዘመን ነበረ፣ ክርስቶስ ከአብ ያንሳል፣ ወልድ ከአብ ያንሳል ብሎ ያስተማረውን ትምህርት በመቃወሙ እስከ መከራ የተቀበለ መከራ የደረሰበት ተሰዶ የተሰቃየ ብዙ መከራ የተቀበለ ሰው ነው። እንደዚሁም ደግሞ ወደ ግብፅ በረሃ ሂዶ የምንኩስናን ሕይወት ያስተማረውን ቅዱስ እንጦኒዎስን በማክበር የእሱን ሕይወት ታሪክም ቅዱስ አትናቴዎስ ጽፏል። ስደት 5 ጊዜ ፓትሪያርክ እያለ ተሰዷል። ሊገሉት ፈልገው ብዙ መከራን ተቀብሏል። ብዙ ጽሑፎችንም ትቶልናል። ከተወለን መጽሐፎችን መካከል ለምሳሌ ስለ ምስጢረ ስጋዊ የሚናገር መጽሐፍ አለው። ሌሎች ደብዳቤዎችን ብዙ ጽፈዋል። ከደብዳቤዎቹ መካከል ደግሞ የአዲስ ኪዳን መጽሐፍት ለምሳሌ 27 መሆናቸው ስለ ቅዱሳት መጽሐፍት ቀኖና ያስተማረ አባት ነው እና በቤተክርስቲያን ታሪክ ውስጥ ትልቅ ቦታ ያለው ቅዱስ ነው። እና ከዚህ ጋር በተያያዘ ግን በመዝሙረ ዳዊት በተመለከተ ማርቼሊኑ ስለተባለ መንፈሳዊ ልጁ አንድ አጭር ጽሑፍ ትቶለት ልኮለት ነበር እና በዚያ ጽሑፍ ውስጥ መዝሙረ ዳዊትን ያደንቃል። መዝሙረ ዳዊት ምን ያህል መንፈሳዊ በረከትን የሚያስገኝ መጽሐፍ መሆኑን ይገልጻል። ከዛ ከገለጻቸው ሀሳቦች በመጠኑ ብዙ ነገሮችን የተናገረው ግን ከነዛ ውስጥ ምን ይላል? እያንዳንዱ መዝሙር በመዝሙረ ዳዊት ውስጥ ያለ እያንዳንዱ መዝሙር ልዩ እድል ነው ይላል። ልዩ እድል ነው ይላል። ለምሳሌ
አንድ ሰው የታደለ ነው፣ ብፁ ነው፣ ምስጉን ነው ማለት ፈለክ ይለዋል፣ ለመንፈሳዊ ልጁ ማለት ነው። ብፁ ነው ለማለት የፈለክ እንደሆነ ይለዋል መዝሙር አንድን ወይም መዝሙር 32ን ወይም 41ን ወይ 112ን ወይ 119ን ወይ 128ን ልታነብለት ልትደግምለት ትችላለ ይላል። ያው መዝሙር አንድ ብሎ ነው የሚጀምረው፣ ብፁ ነው በክፉዎች ምክር ያልሄደ በኃጢአተኞች መንገድ ያልቆመ በአሿሿዎች ወንበር ያልተቀመጠ ዳሩ ግን የጌታን ትምህርት በጌታ ትምህርት ደስ የሚለው የጌታን ትምህርት ቀንና ሌሊት የሚያሰላስል ሰው በወንዝ ዳር እንደተተከለ ዛፍ ነው የሚለውን መዝሙር ማለት ነው። ይህን መዝሙር በመጥቀስ አንድን ሰው የታደልክ ነህ ብሎ ሰው መንገር ይችላል ይለዋል። አንድን ሰው መገሰጽ መውቀስ ደግሞ ከፈለክ ይለዋል በክርስቶስ ላይ ሴራን ያሴሩትን ደባ ያደቡትን መዝሙር ሁለትን በመጥቀስ ያን መሲህ ላይ ደባ እንዳደቡ የሚናገር ነው። መዝሙር ሁለት አንተ ልጄ ነህ ዛሬው ልጅ አለው የሚለው መዝሙር ነው። እዛ መዝሙር ላይ አሕዛብ ለምን አጉረመረሙ የሚል ነው አለበት። በመዝሙር በሐዋርያት ስራም ተጠቅሷል። ይሄን በመጥቀስ መገሰስ ትችላለህ። ራስ ቅርብ በሆኑ ሰዎች ስደት ከደረሰብህ መዝሙር ሶስትን ማስታወስ፣ መመርመር፣ ማሰላሰል ትችላለህ እያለ ለእያንዳንዱ ወይም ለተለያየ የህይወት ገጽታ ወይም ችግር ከመዝሙረ ዳዊት መልስ እንደሚገኝ ያስተምረዋል። እግዚአብሔርን ከመከራ በማለፍ መከራን በማሸነፍ ከጭንቅ በመውጣት ፈጣሪን ማወደስ የምትፈልግ ከሆነ ደግሞ መዝሙር አራትን ዘምረው ወይም 75ን ወይም 116ን መዘመር ትችላለህ ይለዋል። ክፉ ሰው ወጥመድ ሊዘረጋብህ የፈለገ እንደሆነ አንተም አምላኬ ሆይ ደረስብኝ፣ ወጥመድ ተዘረጋብኝ ብለህ ማስታስብ ከሆነ በማለዳ ተነስተህ መዝሙር አምስትን ዘምር ይለዋል። ዘምር ይላል። አንተ ራስህ ደግሞ በጭንቅ ደመና ውስጥ ከሆነ የምትገኘው መዝሙር ስድስትና መዝሙር 38ን መዘመር ትችላለህ ይለዋል። እንደዚሁም በአንተ ላይ ሰዎች ደባ ከደቡብህ ልክ በዳዊት ላይ እንደተደረገበት ሌላም ሰው መጥቶ ተንኮል እየተሰራብህ ነው ካለህ መዝሙር ሰባትን መዘመር ትችላለህ። የእግዚአብሔርን ልጅ የክርስቶስን አዳኝነት መድህንነት ማስታወስ ከፈለግ ደግሞ መዝሙር ስምንትን መዘመር ትችላለህ። እንዲህ እያለ በሚያስገርም ሁኔታ መዝሙረ ዳዊትን በሙሉ ይቃኝለታል። በአንድ በኩል ይህ የሚያሳየን ቅዱስ አትናቴዎስ ምን ያህል መዝሙረ ዳዊትን እንደሚያፈቅር፣ ምን ያህል መዝሙረ ዳዊትን እንዳጠናው፣ እንዳሰላሰለው፣ እንደተመገበው፣ የህይወቱ ክፍል እንዳደረገው ነው እና በሚያስገርም ሁኔታ ለተለያዩ የህይወት ገጠመኞች ሁሉ መዝሙረ ዳዊት ፍቱን የሆነ መልስ እንደሚሰጥ፣ አንደበት እንደሚሰጥ፣ አንደበትን እንደሚያስተካክል፣ ወደ ውስጥ ጠልቆ እንደሚገባ እያሳያል ማለት ነው። ከዚህም አልፎ እነዚህን ሁሉ አሁን እያለፍኩ ነው፣ ምክንያቱም በጣም ብዙ ነው የሚያቀርበው፣ ረጅም ነው። አንድ ቦታ ላይ መሀል ላይ ለምሳሌ ምን ይላል? ኃጢአት ሰርተህ ግራ የተጋባህ ከሆንክ በጸጸት በሐዘን በንስሐ ላይ ሆነ እግዚአብሔር እንዲምርህ እየተማጸንከው ከሆነ የንስሐ ቃላትን በመዝሙር 51 ውስጥ ታገኛለህ። አቤቱ እጠበኝ የሚለው ማለት ነው። ከበረዶ ይልቅ ነጻለሁ የሚለው
አስገራሚ ጥልቅ የሆነ የዳዊት መዝሙር ማለት ነው። ያንን መዘመር ትችላለህ ብሎ ይነግረዋል። ለእያንዳንዳቸው እንደዚህ በሚያስገርም ሁኔታ አመቺ የሆኑ መዝሙሮችን እየሰጠ እንዲህ ቢደርስብህ፣ እንዲህ ቢሆን፣ እንዲህ ቢገጥምህ እያለ ሲያስረዳው እናያለን። ይህ ከዚህ የምንማረው በጣም ብዙ ነገር አለ። በእውነት ይህንን ጽሑፍ ራሱ ሰው ደጋግሞ በማንበብ ብዙ ነገሮችን ማስተዋል መረዳት ይችላል። እንግዲህ እኛም ከዚህ ከማያልቅ እንደ ውቅያኖስ ከሆነው የዳዊት መዝሙር ውስጥ የተወሰኑትን ነው መቼም ወስደን የምናሰላስለው። 150ውንም እናሰላስል ብንል ምናልባት ዓመትም አይበቃንም። ከዛ በላይ ልንሄድ ይችላለን። 2 ዓመት ሊያስኬደን ይችላል። ስለዚህ የተለያዩ አይነት መዝሙሮች ስላሉ መምረጥ ግድ ይሆናል። የምስጋና ከምስጋናዎቹ የተወሰኑትን፣ ከሰቆቃ መግለጫ ውስጥ የተወሰኑትን፣ ከልመና ውስጥ የተወሰኑትን፣ አስተማሪ የጥበብ ትምህርት ከሚሰጡት እያልን የተለያዩ መዝሙሮችን ነው ለማየት የምንሞክረው። ምናልባት ለዛሬ ከማቆሜ በፊት አንድ 2 ነገሮችን ልጨምር እና መዝሙረ ዳዊትን ስናይ እንደያዝነው መጽሐፍ አንዳንድ ጊዜ በአማርኛም ሆነ በውጭ ሀገር ቋንቋዎች የተለያዩ ቁጥሮች ሊገጥሙ ይችላሉ። ለምሳሌ መዝሙር 23 የተባለው በአንዳንድ መጽሐፍ ላይ 24 ሊሆን ይችላል እና እንዲህ ነገር ሲገጥመን መነሻው መዝሙር 9 እና 10 ላይ ነው። ይህ ነገር ልዩነቱ የመጣው ማለት ነው። በግሪኩ አጠራር ሰባ ሊቃናት የሚባል የዛሬ 2200 ዓመት በፊት 300 ዓመት በፊት በእስክንድሪያ የነበሩ አይሁዶች ከዕብራይስጥ ወደ ግሪክ የተረጎሙት መጽሐፍ ሰባ ሊቃናት ይባላል። የግሪኩ ትርጉም የአይሁዶች ነው። ክርስቲያኖችም በኋላ ተጠቅመውበታል። አብዛኛዎቹ ክርስቲያኖች የቤተክርስቲያን አባቶች የላቲንም ሆነ የሌሎች ምዕራብም የሆኑ የምስራቅ አቆጣጠራቸው እንደዛ ነበር። ስለዚህ የጥንት ማብራሪያዎችን ስንመለከት በዚህ አይነት አቆጣጠር ነው የምናገኘው። በግዕዝም በኢትዮጵያም ባህል ይሄኛውን አቆጣጠር ነው የምናገኘው፣ የግሪኩን አይነት ማለት ነው። በምዕራባውያንም በላቲንም ለምሳሌ የዳዊት መዝሙራቸው በእንግሊዝኛ ዲቫይን ኦፊስ ብለው በሚጠሩት አንዳንድ ጊዜ የዚሁ አይነት አቆጣጠር እናገኛለን። ለምን? የቤተ ክርስቲያን አባቶች የምስራቅም የምዕራብም በዚህ አቆጣጠር ስለተጠቀሙ ማለት ነው። በዘመኑ ደግሞ አሁን ብዙ ቅዱሳት መጽሐፍት የታተሙት የዕብራይስጡን አቆጣጠር ስለተከተሉ የተለየ አቆጣጠር አለ። አንድ ቁጥር የሚበልጥ ከሆነ የዕብራይስጡ ነው፣ ቁጥሩ ካነሰ የግሪኩ አቆጣጠር ነው ማለት ነው። ቃላቱ ግን ያው ናቸው። መለያ ቁጥሩ ብቻ ስለሆነ እንዲያው ይህንን ከተገነዘብን ግራ አያጋባም። ይሄ አንድ ጉዳይ ነው። ሌላ ምናልባት ልጨምረው ለዛሬ በኋላ መለስበታለሁ። ቅድም አንስቼው የነበረ ጉዳይ አለ። ክርስቲያናዊ ምንባባችንስ እንዴት ነው የሚለው ነው። ክርስቶስ ራሱ መዝሙረ ዳዊትን ከደገመ ከጸለየበት የአዲስ ኪዳን መጽሐፍት ይሄን ያህል መዝሙረ ዳዊትን ከጠቀሱ እኛ እንደ ክርስቲያን እንዴት አድርገን ነው መዝሙረ ዳዊትን የምናየው? ቅድም ያልናቸው ነገሮች እንዳሉ በተጨማሪ ክርስቶሳዊ መነጽሩ ምን እንደሆነ ልናይ ያሻል። እሱ ወደፊት እንመለከት ማለት ከሚቀጥለው ሳምንት ጀምሮ በምናደርገው ጉዞም አንድ መዝሙርን ካየን በኋላ መጀመሪያ በአይሁድ አውድ ተመልክተ ነው ከቃኘ ነው በኋላ በክርስቲያናዊ መነጽር በክርስቶስ ሞትና ትንሳኤ መነጽር ደግሞ ተመልሰን እንቃኘዋለን፣ እናሰላስለዋለን፣ እንደ ክርስቲያን እናየዋለን ማለት ነው። ሌላ የመጨረሻ መዝሙረ ዳዊት ራሱ በውስጥ ከውስጡ ከቃላቱ ዓለም ውስጥ ገብተን ስንዋኝ የምናስተውለው አንድ ነገር አለ። እሱ ምንድን ነው? መዝሙር 40 ወይም 41 ላይ 71 ወይ 72 ላይ 88 ወይ 89
መቶ አምስት እና መቶ ስድስት አካባቢ ማለትም አንድ አርባ ልብሎ አርባ ሰባ አንድ ሁለት ሰማንያ ስምንት ሰማንያ ሶስት መቶ አምስት አራት ከዚያ ደግሞ የመጨረሻው መዝሙር መቶ ሀምሳ አንድ ስናይ እነዚህ አምስት ቦታዎች ላይ ዘላለማዊ የሆነ ውዳሴ እናገኛለን። ልክ አሁን እኛ ጸሎት ስናደርግ በመውጸሪያም እንደሚደረገው ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን አሁንም ዘወትርም ለዘላለምም አሜን እንደምንለው አይነት ጸሎት እናገኛለን። ያ ምን ማለት ነው? እዛ ጋር የሆነ ሽግግር የሚያቆም ነገር አለ ማለት ነው። ከመጀመሪያዎቹ አርባ መዝሙሮች በኋላ ቀጥሎ ሰባኛው ላይ ሰማንያ ስምንተኛው መቶ አምስተኛው ላይ እና መጨረሻኛው ላይ ያ በሌላ አነጋገር በአምስት መከፈሉ አምስቱ ብሔረ ኦሪትን ያስታውሰናል። የሙሴ መጽሐፍት ከኦሪት ዘፍጥረት እስከ ዘዳግም ያሉት አምስቱ መጽሐፍት የአይሁዶች የእምነታቸው ምሰሶ መሰረት እንደሆነ ሁሉ መዝሙረ ዳዊትም ያንን የቃኘ የዛ የገደል ማሚቶ ሆኖ እንዲቀርብ ስለፈለጉ እነዚህ ልዩ ልዩ ቦታዎች ላይ ዘላለማዊ ምስጋና ውዳሴ አቅርበውልናል። ራሱ መዝሙር ዳዊቱ እንደዛ አድርጎ ይናገራል። በአምስት ተከፍ ያለው ይላል እና እሱንም ለማስታወስ ያህል ነው። ሌሎች ብዙ የምናስተውላቸውን ነገሮች ወደፊት እንቃኛቸዋለን እና ከመዝሙረ ዳዊት ከዚህ ግሩም ከሆነው መጽሐፍ እግዚአብሔር ለሕይወታችን መጽናኛም ለንስሐም ለጸጋም የሚሆኑ ሁሉ እንዲሰጠን እንለምነው። በተለይም ደግሞ ባለንበት ሁኔታም ባለንበትም ሰቆቃ እግዚአብሔር ራሱ ካለንበት አዘቅት እንዲያወጣል፣ ሰላምን እንዲያመጣልን፣ ምሕረትን እርቅን እንዲያመጣልን በመዝሙረ ዳዊት ራሱ በሰጠን ቃላት እንለምነዋለን። እግዚአብሔር ራሱ የመዝሙረ ዳዊትን ፍቅር መረዳት ማስተዋልና ጥበብ ለሁላችን ይስጠን።